የኦሮሚያ ፖሊስ ኮሚሽን በፓሪስ 2024 ኦሎምፒክ የላቀ ውጤት ላስመዘገቡ አትሌቶች የማዕረግ እድገት መስጠቱ ተሰምቷል። የማዕረግ እድገት የተሰጣቸው የማራቶን ኦሎምፒክ ሪከርድ የሰበረው አትሌት ታምራት ቶላ፣ የብር ሜዳሊያ ያገኘችው ትዕግስት አሰፋና በህመም ምክንያት ከኦሎምፒኩ የቀረው ሲሳይ ለማ እንዲሁም በ3000 መሰናክል የሜዳሊያ ተስፋ የነበረው ለሜቻ ግርማ የተለያየ የማዕረግ እድገት እንደተሰጣቸው ነው የተሰማው። በፓሪስ ኦሎምፒክ የማራቶን የኦሎምፒክ ክብረ ወሰንን ጭምር በማሻሻል የወርቅ ሜዳሊያ ላሸነፈው አትሌት ታምራት ቶላ የኦሮሚያ ፖሊስ ኮሚሽን የኮማንደርነት ማዕረግ ነው የሰጠው። በዚሁ የኦሎምፒክ ውድድር የማራቶን የብር ሜዳሊያ ላሸነፈችው እና ከሲፈን ሀሰን ጋር ትንቅንቅ የነበራት እና ሁለተኛ በመውጣት የብር ሜዳሊያ ለኢትዮጵያ ያስገኘችው ትዕግስት አሰፋ የምክትል ኮማንደርነት ማዕረግ ተሰጥቷታል። በህመም ምክንያት በኦሎምፒኩ ላልተሳተፈው ተምሳሌት ለሆነው አትሌት ሲሳይ ለማ ደግሞ የዋና ኢንስፔክተርነት ማዕረግ እንደተሰጠው ተሰምቷል። እንደሚታወቀው ሲሳይ ለማ እኔ አሞኛል፣ በዚህ ውድድር ላይ መሳተፍ አልችልም፣ አንተ ከእኔ በተሻለ ጤንነት ላይ ስለምትገኝ መሳተፍ ትችላለህ ብሎ እድሉን የሰጠው ታላቅ አትሌት ነው። በዛ ምክንያት ነው ታምራት ቶላ በማራቶን ተወዳድሮ ሪከርድን በመስበር ለኢትዮጵያ ብቸኛውን ወርቅ ያመጣው። ስለዚህ በመልካምነቱ የሚመሰገን ለሀገር ባለውለታ ተደርጎ ሲወሳ የነበረ አትሌት ነው። የኦሮሚያ ፖሊስ ኮሚሽንም ለሲሳይ ለማ የዋና ኢንስፔክተርነት የማዕረግ እድገት ሰጥቶታል። በ3000 መሰናክል ተስፋ የነበረውና በውድድሩ ላይ ወድቆ ከሜዳሊያ የቀረው የብዙዎችን የአትሌቲክሱን የፓሪስ ኦሎምፒክን ላይ የነበሩ ተሳታፊዎችን በተለይ ኢትዮጵያውያንን ልብ የሰበረው እና ያሳዘነው አትሌት ለሜቻ ግርማም በውድድሩ ባይወድቅ ኖሮ የሜዳሊያ ሰንጠረዥ ውስጥ ይገባ ነበር። ለእሱም የዋና ኢንስፔክተርነት ማዕረግ የኦሮሚያ ፖሊስ እንደሰጠው መረጃ ወጥቷል። ዛሬ እንግዲህ በፓሪስ ሲሳተፍ የነበረው የኢትዮጵያ ልዑክ ቡድን አዲስ አበባ ሲደርስ ደማቅ አቀባበል ተደርጎለታል።